የመከላከያ አባላት የተቃውሞ ሰልፍ ማድረጋቸው መንግስት ለኡነግ ማስጠንቀቂያ መስጠቱ በጅጅጋ የበርካታ ሰዎች አስክሬን መውጣቱን ነዋሪዎች መናገራቸው በአዋሳ ትልቁ የገበያ ማዕከል በደረሰ ቃጠሎ ከፍተኛ ንብረት ወደሙ እንዲሁም በአገር ውስጥ የተፈናቀሉ ሰዎች ቁጥር መጨመር የሚሉትና ሌሎችንም ዜናዎች አጠናቅረን ቀርበናል። ጤና ይስጥልን በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥን እና ሬዲዮ ስርጭት ነው። ከእለቱ ዜና ጋር ገሊላ መኮንን ቀርብ ያለው ተከታተሉን። የመከላከያ አባላት የተቃውሞ ሰልፍ አደረጉ። የሰራዊቱ አባላት የተለያዩ የደሞዝና የመብት ጥያቄዎችን ይዘው ከጠቅላይ ሚኒስትር አብይ አህመድ ጋር መወያየታቸው ታውቋል። ወታደሮቹ እስከነ ትጥቃቸው ቤተ መንግስት ለመግባት ጥያቄ አቅርበው ነበር ሲሆን በመንግስት በኩል ግን ወታደሮቹ ከነ መሳሪያቸው እንዳይገቡ ተነግሯቸዋል። እነዚህ 240 የሚሆኑ ወታደሮች የቡራዮን ግጭት ለመቆጣጠር የመጡና ወደ ሐዋሳ ምድባቸው ሲመለሱ እግረ መንገዳቸውን ጥያቄያቸውን ለማቅረብ መፈለጋቸውን የፖሊስ ኮሚሽነር ዘይኑ ጀማል ለአሜሪካ ድምጽ ተናግሯል። ወታደሮቹ ከውይይት በኋላ ከጠቅላይ ሚኒስትሩ ጋር ፎቶ ተነስተዋል። መንግስት ለኦነግ ማስጠንቀቂያ ሰጠ። የኦሮሞ ነጻ አውጪ ግንባር ሊቀመንበር አቶ ዳውድ ኢብሳ በመንግስትና በድርጅታቸው መካከል ትጥቅ የመፍታት ስምምነት እንዳልተካሄደ የሰጡት መግለጫ መንግስት በኮሙኒኬሽን ሚኒስቴር ዴኤታ በአቶ ካሳውን ጎፌ በኩል መግለጫ እንዲሰጥ ተገዷል። አቶ ካሳውን እንዳሉት ኦነግ ሰላማዊ ትግሉን ሲቀበል ትጥቅ የመፍታት ጉዳይ የሚታወቅ እንጂ ለብቻው ተነጥሎ ድርድር የተካሄደበት አለመሆኑን ገልጸዋል። ኦነግ በትግራይ በኩል ወደ ኢትዮጵያ ሲገባ ትጥቁን ፈቶ መግባቱንና ታጣቂዎቹ በአሁኑ ሰዓት ስልጣና ላይ መሆናቸውን የገለጹት ባለስልጣኑ የኦነግ አመራር የሚሰጠው እርስ በርሱ የሚጋጭ መግለጫ በፍጥነት ሊስተካከልና ኦነግም ትጥቅ ያልፈቱ አባሎቹን ትጥቅ እንዲያስፈታ ጠይቋል። የካሎነ ግን መንግስት ትጥቅ የማስፈታቱን ስራ ራሱ እንደሚያከናውን ገልጿል። በአሁኑ ወቅት ቅድም እንዳነሳሁት በሰላማዊ መንገድ ኦነግ ትጥቅ አስፈትቶ 1300 የሚጠጋው ጦር አርዳይታ ስልጣና በመካተል ላይ ይገኛል። በመንግስት እጅ ነው ያለው። የነሱ ጦር የታደሰ ስልጣና እየወሰደ ነው ያለው። ሌሎችም በአገር ውስጥ በተለያዩ ቦታዎች የሚንቀሳቀሱ በተለይ ኦሮሚያና ጎራዎች ክልሎች አካባቢ የሚንቀሳቀሱ የታጠቁ በኦነግ ስም የሚንቀሳቀሱ ኃይሎች ትጥቅ የማስፈታት ጉዳይ ኦነግ አቋሙን እንደገና ፈትሾ ለነጻና ገለልተኛ ሰላማዊ የፖለቲካ ትግል በሩን ክፍት አድርጎ ውሳኔ እንደገና እንዲያጤን መንግስት ጥሪውን ያቀርባል። ይሄ በዋናነት ለኦነግም ለሀገራችንም ለህዝባችንም ሰላምና ደህንነት ሲባል ተንከባክበን እዚህ ያደረሰው ሰላም አየር እንዲደፈርስ ለማይፈልግ ሀገራችን ወደ ኋላ ቁልቁለት ጉዞ ላይ መግባት ስለማይገባትና ስለማይመጥናትም ጭምር ኦነግ ውሳኔውን አጥኖ የራሱን ጦር እንዲያስፈታ መንግስት ጥሪውን ያቀርባል። ካልሆነ ግን መንግስት የመንግስትነት ሚናው መወጣት ስለሚገባው የህዝቡን ሰላምና ደህንነት የመጠበቅ ኃላፊነቱን በአግባቡ መከወን ስለሚገባውና ስለሚጠበቅበትም ጭምር የፌደራል የጸጥታ ኃይሎች ትጥቅ የማስፈታቱን ስራ የሚያከናውኑ መሆኑ ከግንዛቤ መወሰድ አለበት። በኦነግ ስም የሚንቀሳቀሱ ታጣቂዎች በወለጋና በተለያዩ የሞያሌና ጉጂ አካባቢዎች የመንግስት ተቋማትን ተቆጣጥረው የተለያዩ ውሳኔዎችን እየወሰኑ ነው። በቤኒሻንጉል ጉሙዝ አካባቢ በቅርቡ ለተፈጠረው በመቶ ሺህ ለሚቆጠሩ ዜጎች መፈናቀልና ቁጥሩ በውል አልታወቀ ዜጎች ሞት ምክንያት የሆነው ግጭት በኦነግ ስም የሚንቀሳቀሱ ታጣቂዎች መጀመሩን የኦሮሚያ ክልል ባለስልጣናት ገልጸው ነበር። በጉጂ ቦረናና ወለጋ አካባቢ የሚኖሩ ዜጎችም የኦነግ ታጣቂዎች እየወሰዱት ባለው እርምጃ ስጋታቸውን ሲገልጹ ቆይተዋል። አቶ ዳውድ ኢብሳ ከዋልታ ጋር ባደረጉት ቃለ ምልልስ ድርጅታቸው በሰላማዊ መንገድ ለመታገል ወደ ሀገር ውስጥ መግባቱንና በምርጫውም እንደሚሳተፍ አስታውቀዋል። ይሁን እንጂ በተለያዩ አካባቢዎች በድርጅታቸው ስም ስለሚንቀሳቀሱ ታጣቂዎች የሰጡት ግልጽ ማብራሪያ የለም። በሌላ በኩል ደግሞ በድርጅቱ ኦነግ ከተቀረው የኢትዮጵያ ህዝብ ጋር አብሮ መኖር ያስፈልጋል ወይስ አያስፈልግም በሚለው ጥያቄ ዙሪያ ህዝበ ውሳኔ እንዲሰጥ መደረግ እንዳለበት የያዘውን አቋም አለመቀየሩን አቶ ዳውድ አስተውቀዋል። ይህን አላማውን በምን መንገድ እንደሚፈጽሙ ግን አቶ ዳውድ ዝርዝር ማብራሪያ አልሰጡም።
በጅግጅጋ የበርካታ ሰዎች አስክሬን መውጣቱን ነዋሪዎች ተናገሩ። ባለፉት ሁለት ቀናት በጅግጅጋ ከቤተ መንግስት ጀርባ ጋራው አካባቢ በርካታ አስክሬን መውጣቱን ነዋሪዎች ለኢሳት ገልጸዋል። ነዋሪዎች እንደሚሉት በሁለት ቀናት ውስጥ የወጣው አስክሬን በመቶዎች ይቆጠራል። በጉዳዩ ዙሪያ የክልሉን ባለስልጣናት ለማነጋገር ያደረግነው ሙከራ አልተሳካም። ለክልሉ መንግስት ቅርበት ያላቸው ሰዎች አስክሬን መውጣቱን ቢያረጋግጡም ቁጥሩን እንዲሁም የቅርቢውን የሩቅ አስክሬን የሚለውን ለማወቅ እንዳልቻሉ ገልጸውልናል። ባለፉት 10 አመታት በክልሉ ውስጥ በብዙ ሺህ የሚቆጠሩ ዜጎች መገደላቸውን ለመንግስት ቅርበት ያላቸው ሰዎች ገልጸዋል። በክልሉ ከተፈጸመው ጅምላ ግድያ ጀርባ በእስር ላይ የሚገኙት አቶ አብዲ መሐመድ ብቻ ሳይሆኑ ሌሎችም ወታደራዊ አዛዦች መኖራቸውን እነዚህ ወገኖች ይገልጻሉ። የቀድሞው የክልሉ ፕሬዝዳንት አቶ አብዲ መሐመድ በተለያዩ ወንጀሎች ተጠርጥረው በእስር ላይ ይገኛሉ። ከፍተኛ ገንዘብ እንዳላቸው የሚጠረጠሩ የእሳቸው ደጋፊዎች ፕሬዝዳንቱ እንዲፈቱ ተጽኖ ለመፍጠር የተቃውሞ ሰልፎችን ሳይቀር እያዘጋጁ መሆኑን የሚደርሱ መረጃዎች ያሳያሉ። በሐዋሳ ትልቁ የገበያ ማዕከል በደረሰ ቃጠሎ ከፍተኛ ንብረት ወደመ። ቃጠሎ ከምሽቱ 1 ሰዓት ላይ ተነስቶ እስከ ጧት ድረስ መቀጠሉና በዚህም የተነሳ በርካታ የንግድ ድርጅቶች መውደማቸው ተገልጿል። የቃጠሎው ምክንያት ለማወቅ ባይቻልም አንዳንድ ነዋሪዎች ግን ቃጠሎው ሆን ተብሎ እንደተነሳ ይገልጻሉ። ሐዋሳይዝ ወደ አካባቢው የተገኘው የከተማው እሳት አደጋ መኪና በህዝቡ በድንጋይ ተሰባብሯል። ህዝቡ ሰላማዊ ሰልፍ ለማድረግ ሙከራ ያደርግም በፖሊስ እንዲበተን ተደርጓል። በኢትዮጵያ ባለፉት 2 አመታት ያገር ውስጥ ፍልሰትና በተፈጥሮ አደጋ በከፍተኛ ሁኔታ መጨመሩን ተመዳስተዋቀ። በአገር ውስጥ ግጭቶች ምክንያት ከመኖሪያ ቀያቸው የሚፈናቀሉ ኢትዮጵያውያን ቁጥር እየጨመረ ነው። በያዝነው አመት አጋማሽ በደቡብ ክልል በጌዲዮ ዞንና በኦሮሚያ ክልል ምዕራብ ጉጂ ዞን ቁጥራቸው ከ818000 በላይ ሰላማዊ ዜጎች በመፈናቀል ከፍተኛውን ቁጥር ይዘዋል። በሶማሌ ክልል በጅጅጋና አካባቢው ለሁለት ቀናት በቀጠለ የእርስ በርስ ግጭት 141000 ዜጎች ተፈናቅለዋል። ይህን ተከትሎ በዘንድሮ አመት የሰብአዊ ረድኤት እርዳታ የሚያስፈልጋቸው ዜጎች በከፍተኛ ሁኔታ ጨምሯል። ባለፈው ተመሳሳይ አመት 2017 እንደ አውሮፓውያን አቆጣጠር በኦሮሚያና ሶማሌ ክልል ቁጥራቸው ከ1.1 ሚሊዮን በላይ ሰላማዊ ዜጎች ከመኖሪያ ቀያቸው መፈናቀላቸው ይታወሳል። በአብዛኞቹ የሀገሪቱ አካባቢዎች የተሻለ ምርት ይገኛል ተብሎ ቢጠበቅም በተወሰኑ የአፋር፣ አማራ፣ ትግራይና ሶማሌ ክልል ከመደበኛ ዝናብ በታች ዝቅተኛ ዝናብ ይጥላል ተብሎ ይጠበቃል። ይህን ተከትሎ ቁጥራቸው ከ7.9 ሚሊዮን በላይ ዜጎች አፋጣኝ የምግብ እርዳታ ያስፈልጋቸዋል ሲል ሪሊፍ ዌብ ዘግቧል። የኢትዮጵያና የኤርትራ የሰላም ስምምነት የስደተኞችን ወደ አገራቸው ለመመለስ ያፋጥነዋል ተባለ። ድንበር አቋርጠው ወደ እስራኤል የሚገቡ ህገወጥ ስደተኞችን ፍልሰት ለማስቆም የድንበር አጥር ከለላን ጨምሮ ስደተኞችን ወደ ትውልድ አገራቸው ለመላክ የኢትዮጵያና የኤርትራ የሰላም ስምምነት ማድረጋቸው ሁኔታዎችን ያፋጥነዋል ሲሉ የእስራኤል ጠቅላይ ሚኒስትር ቤንጃሚን ኔታንያሁ አስታወቁ። የግራ ክንፍ ፖለቲከኞች ተቋርጦ የነበረውን ስደተኞችን ወደ አገራቸው የመመለስ ስራን ዳግም እንዲቀጥል ይፈልጋሉ ሲል ሃርቴዝ ዘግቧል። በሳውዲ ቆንስላ ገብቶ በዚያ የቀረው ጋዜጠኛ ጀማል ጉዳይ ዓለምን ያነጋገረ ነው። የቱርክ ሚዲያዎች ጋዜጠኛው ከሪያድ በመጡ ደህንነቶች መጠለፉን የሚጠቁም ቪዲዮ ይፋ አድርገዋል። ደረጃ ሀብቶልድ ዝርዝሩን አዘጋጅቶታል። የዛሬ 10 ቀን አካባቢ ነበር የሳውዲ ዜግነት ያለው አንጋፋው ጋዜጠኛ ጀማል ካሾጊ በቱርክ ኢስታንቡል በሚገኘው የሳውዲ ቆንስላ ጽህፈት ቤት እንደገባ በዚያው እየቀረው ከጋብቻ ጋር በተያዘ ጉዳይ ለማስፈጸም እጮኛውን ከውጭ አቁሞ ወደ ቆንስላ ጽህፈት ቤቱ ቅጥር ግቢ የዘለቀው ጋዜጠኛ ጀማል የሳውዲ ንጉሳውያን ቤተሰቦችን አሰራር የሚተች ጽሑፍ በተደጋጋሚ በዋሽንግተን ፖስትና በሌሎች ታላላቅ ጋዜጦች ላይ ይጽፍ ነበር። እነሆ የሳውዲ ቆንስላ ጽህፈት ቤት ጀማልን ከዋጠው 10ኛ ቀን በተቆጠረበት በዛሬው ዕለት የቱርክ ሚዲያዎች ጋዜጠኛ ጀማል ካሾጊ በሳውዲ ደህንነቶች መጠለፉን የሚጠቁም ቪዲዮ ይፋ አድርገዋል። መገናኛ ብዙሃኑ ይፋ ያደረጉት ቪዲዮ
ጀማል ቆንስላ ጽፈት ቤቱ የገባለት የሳውዲ ደህንነቶች ኢስታንቡል አውሮፕላን ማረፊያ ሲገቡና የዚያን ሁለት ወደ ሪያድ ሲመለሱ የሚያሳይ ነው። በቆንስላው ዙሪያ የተገጠመው የደህንነቱ ካሜራም በእለቱ ከግቢው ውስጥ መስተዋቱ ዙሪያውን የማያሳይ ጥቁር መኪና ሲወጣ ያመለከተ ሲሆን ጋዜጠኛው ታፍኖ የወጣው በዚሁ መኪና ሳይሆን እንዳልቀረ ተገልጿል። ጀማል ከተሰወረበት ለታስቶ እስካሁን ድረስ የቱርክ ባለስልጣናት ጋዜጠኛው በሳውዲ መንግስት እንደተገደለ እየገለጹ ነው። ሪያድ በበኩሏ ክሱን ማስተባበሏን ቀጥላለች። ሳባህ የተባለው የቱርክ ታዋቂ ጋዜጠኛ ጀማልን አፍኖ በመውሰዱ ሴራ 15 ያህል የሳውዲ ደህንነቶች መሳተፋቸውን አስነብቧል። ዓለም አቀፍ ህግን በተጻረረ መልኩ የጋዜጠኛ ጀማል ካሾጊ ከቆንስላ ጽፈት ቤት የመታፈኑና የመሰወሩ ዜና ዓለም አቀፉን ማህበረሰብ እያነጋገረ ነው። የዩናይትድ ኪንግደም የውጭ ሴክሬታሪ ዛሬ ለሳውዲ አረቢያ ባስተላለፉት መልእክት ሀገራቸው ብሪታንያ የጀማል ካሾጊን ጉዳይ አስመልክቶ ከሳውዲ ፈጣን ምላሽ እንደምትጠብቅ አሳስበዋል። የእንግሊዙ የውጭ ጉዳይ ሚኒስትር ጀርሚ ሄንት ለሳውዲ አቻቸው ለአደን አልጁቤር ባስተላለፉት በዚሁ የስልክ መልእክት ሀገራቸው ከሳውዲ ጋር ያላት ግንኙነት የሚቀጥለው በጋራ ሰብአዊ እሴቶች ላይ ሲመረኮዝ ብቻ እንደሆነ አስጠንቅቀዋል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው በጉዳዩ ዙሪያ እስካሁን ከሳውዲ ባለስልጣናት ጋር እንዳልተነጋገሩ በመጥቀስ ሆኖም በነገሩ ላይ ዝም እንደማይሉ ለሪፖርተሮች ተናግረዋል። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር ማይክ ፖምፖ በጋዜጠኛ ጀማል ጉዳይ የሚደረገውን ምርመራ ለመደገፍ አሜሪካ ዝግጁ መሆኗን ለሳውዲ ባለስልጣናት አስታውቀዋል። የመንግስታቱ ድርጅት ኤክስፐርቶች በበኩላቸው በጀማል መሰወር ዙሪያ ዓለም አቀፍ ደረጃውን የጠበቀ ፈጣንና ገለልተኛ ምርመራ እንዲደረግ ጠይቀዋል። የሳውዲው መሪ ልዑል መሐመድ ቢን ሰልማን ባለፈው ሳምንት በጋዜጠኛ ጀማል ላይ በሆነው ነገር እንዳዘኑና ሀገራቸው በፍለጋው ለመተባበር ዝግጁ እንደሆነች ለብሉምበርግ መናገራቸው ይታወሳል። በሳውዲ ቆንስላ ጽፈት ቤት ገብቶ በዚያው ከቀረ 10ኛ ቀኑ የተቆጠረው ያንጋፋው ጋዜጠኛ ጀማል ካሾጊ ታሪክ መጨረሻ ምን ይሆን የሚለው አሁንም የብዙዎችን ትኩረት ሰቅዞ እንደያዘ ነው። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ። የእለቱ ዜና የስካውን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከተከታዩ ዝግጅታችን ጋር ይነስተላለን። We'll be right back.